አመጣም እንዴ? ምን ሆነ? አላውቅም። እራስቸው ይሄ ላንቺ ነው። ምን ላድርገው? ውሰጂው። ለምን? ምን ነው አትፈልጊም ማለት ብሩ ለኔ ነው? ኦ ካልፈለግሽ ረብሽ ማን ሰጥቶ ነው? ካልፈለግሽ ነው። ኧረ እፈልገዋለሁ። ውስድ ውስድ ነው አልመልስ ደማረ። ለእኔ ብር ሰጠኸኝ፣ መቼም ነው የማረሳው። በእናትሽ ዝም በይ። የዚህን ያህል እንደምትወደኝ አላውቅም ነበር። የእውነት ስኳሩን ገዝተሽ መጣሽ እንዴ? የምን ስኳር? አንተ ሽማሹን ብር አልሰጣትም እንዴ? የተረገምክ። እሺ ተማሪዎች፣ ዛሬ ከዩኒትዋን እስከ ፋይቭ መጨረስ አለብን። ጊዜ የለንም። ከዩኒትዋን እስከ ፋይቭ ተማሪዎችስ? እኔ እንጃ ብቻ። ከሙሉ ክላስ ተማሪ እናንተ ብቻ ነው ያላችሁት? ምን አይነት ንቀት ነው? እንዲሁ ኩዊዝ ከአስር ከኔ የመጣችሁት? አረ እዚህ ነበር፣ ትንሽ ረፍዶብን። ኦኬ በቃ ሁላችሁም ከመጣችሁ እንኳን ኩዊዙ ቀርቷል። ከዩኒት ዋን እስከ ፋይቭ ተምረን እንወጣለን። ሰው ዩኒት ዋን ይዘባ ተማሪዎችስ? እኔ እንጃ ብቻ። ኩዊዝ ከሀምሳ ኩዊዝ ከሀምሳ ሰርግ ለወንድ ከሚጠላው ነገር በሙሉ ሰርግ ነው። እመቤቴ ምስክር፣ አንድ ወንድ ሰርግ አይወድም። ሄል ነው። ምክንያቱም ምንም ለሱ የሚጠቅመው ነገር የለም። ምንም ለሴቷ ግን የምትዋብበት፣ የምትታይበት፣ የምትደምቅበት፣ ጓደኞቿን የምታስቀናበት ቀን ነው። ጓደኞቿን የምታስቀናበት እንጂ ጓደኞቿ ተደስተው አይደለም፣ የምታስቀናበት ቀን። እስቲ አበባው ለሴት መሆኑን የምታውቁት አበባ ሴትዮዋ ሙሽሪት አበባ ትይዝና እንደዚህ ዞራ ትበት ወደኋላ ታደርገዋለች። ተዳፍተው የሆነ ቺክ ይዛሉ። ገብተዋል። ይኸው አበባውን ማለት ነው። ጋማ ይሉታል። ወንድ ላይ ለትዳር ብሎ እንደሚወረውራል ጥሎን ጦሮጦስ ነው የሚገባው። አብዳል እንዳይሰማ ምንድን ነው የምትበል? አልጫ ፍትፍት። እስኪ አምጪው አንዴ ጉርስ ውስጥሽ። ቀደም ላንቺን ሰጠሁሽ አይደል? ይህንን አሞኛል ልብላ። ተይ አዋጣሽም። ተይ ሁሌ ሁሌ እምቢ እምቢ አልሰጠሁም። ተይዋ። ለነገሩ ማሚ እኮ አንቺን የምትንከባከብበት ምክንያት አላት። እኛ ምንም ብታደርገን የቱም አንሄድባትማ። አንቺ ግን ከቆሻሻ ተጥ ወልዳይ ነው። ውሸታ ውሸትኝ ነው። እሰይ እኔ ምን አስዋሸኝ? ሲጀመር ባለፈው ዕለት እራሱ ቆሻሻ ተብለሽ አልተሰደብሽም? እና ቆሻሻን ገዳ ውስጥ እኮ ተጥለሽ ስለተገኘሽ ነው። ፈርቻሽ ነው እንጂ ልብሽ ከሚሰበር ቁርሴን የበላሁት ጥብስ ፍርፍር ነበር። ጥብስ ፍርፍር
ልቡ ተሰበረ ወሻው ሁሉም ላፈቀረው ሰው ማች ነው የጫንክልኝ ፊልም መጨረሻ ላይ ቆለቀ ፊልም አይደል እንዴት ያልቀም ወንድሜ ለምንድን ነው የሚያልቀው እንዴ በዛ ላይ ፊልሙ ላይ ቶሎ ሳያገባው ቡርቃን ነው እኔ ቡርቃን እንደማልወዳት ያውቅ እሷኛ ችግር አይደለም ወንድሜ እሱ ብቻ አይደለም ሁለት ደቂቃ ከ30 ሰከንድ ላይ ተከፍቶ የነበረው ያ እንደ ዘፈን እኔ ድሮ አያቴ ስትሞትብኝ ሰማው የነበረው ነው የሚያስቀው ፊልም ያለቀስኩ ነው ያዩት እሺ ምን ልርዳ ብሬ መልስልኝ ሌላ ምንም አልፈልግም ብሬ መልስልኝ እሱ እንኳን አይሆንም አትመልስም በጭራሽ ብሬን አመልስም እንዴ አራባ ጊዮርጊስ ጭራሽ ጠርሙስ ታማርጣለህ ቢዝነው ስማኝ አጀማ እኮ ተወጣጥተን ድሮቱ ቲቲ ተዛለች በኋላም ተቀመጠው ቲቲማ ወጭርቻ ዴ አው ድሮም እንግሊዘኛ ታበዛ ነበር አው እንትና ስቀይ ረጅሙ አይቺ ሳባ ረጅሙ አጣውራ የሚያብረው ሞዴል ሆነች አላ አቀልጅ ድሮም አረባበዱ አጣውቀው እንትና ሲ ማኑ ወልዳ ፍራሽ ይሄ ዋላ ቢቀመጠው እሱ አክቲቪስት ሆኖ አቀልጅ አድሩ ካላሰለፍኳችሁ እንዴ ነው እንትናስ ኤልሲ ኤልሲ ገባች እሳቅ ይበላት እንደ ስሯ ከሆነ ይበላት ድሮ መስዋክፉ ነበረች አስቀም ጥሩ አለ ይበላት አገባች ይበላት አሁንም አባረኝ ምን ነው ምን አጠፋ ምንም ሳታረግ እንኳን አያባረም አረ ምንም አላረኩም ዲወረቀት ስገልጥ እኮ ነው የወረቀቱ ድምጽ ጮህ ብሎ ወጣልኝ ለዛ ነው በቃ ወላጅ አምጣ ለምን ምን አጥፍቼ እየመለስከልኝ ነው 5 ቀን ሰስፔንሽን አረ እንዴ አረ ፈጣሪን ፍሩ እንዴ አረው ጭራሽ እንደውም ተባራል አስወጡት አጫብረ ጆጉ አለቀ ግድ ከበል ያምጣ ታዲያ ባሊዎቹ እኮ አልተሞሉም ባምባስ ባምባ እኮ ሄዳለች ምን አይነት ነው ፊቴ ሳሙና ከተቀበው ባለት እንትንትለኛለች አምጣ ወቀደ ዘይድ ሲያጥል ፊቴ አይኔን ያቃጠለ ዶክተር አብይ እስቲ አንድ ነገር ተተባብረኛለ ምንድነው እስቲ እንጆግ ለመውላት ትንሽ ዝናብ አዝንብልኝ ለምን ያው ፊቴን ሳሙና ተለቅልቄ የጆጉ አለቀብኝ ትንሽ ጠብስ ታርግልኝ ይችላልምላት ያላቸውን ዳመና ወደ ዝናብ የሚቀይሩ ሀገራት በጣም ጥቂት ሀገራት ናቸው እና ፊቴን ሳሙና ከተለቀለኩ በኋላ እንብ ልትለኝ እንደውም ብቻ ችግር የለውም አይደል ችግር የለውም እኮ እንብ እንደማትለኝ ማውቀ ነበር ቆይ ይሄን እኔ እንዲያርገ ይዟል አንተ ብቻ አዝንበው አሁን አዝንበው ይጠብቁ ለለ አዝንበው ይበቃኛል በቃ አመሰግናለሁ እሺ ፊት መታጠብ ያለኝ አማ እንጀራ እና በስኪ እንጀራ እና ቤት ሰማይ ባይማን ብሎ ማር ሰማይ ግባለ እኔና ከመንደር ጉዳይ ንክሬው ካለው ላይ አገባ ማሩ ቤት ሰማይ ባይማን ብሎ ማር ሰማይ እኔና ከመንደር ጉዳይ ንክሬው ካለው ላይ አይ ደንቀሶ ደሞ ሚላል ደሞ ደባሎ ቤተሰማ ያራየሱ ነክሶ ኢም ከባለንዴ ሻጣባ ማማ ጋጎች ወላ ወይኔ አቆረፈች እንዴ እንዴ በላንዴ ዴ ዴ በላንዴ ዴ ዴ በላንዴ ዴ ሽከብ ያመረ ሰወታ ዘነጭ አይታይ ለማማለል ወዲ ከረባለች እንዴ